የታድሱ ጥሪ መመርመር መመለስ መታደስ በግልም በቤተ ክርስቲያንም ደረጃ በሚል ርዕስ ከሰኔ 5 እስከ ሰኔ 6 ቀን 207 ዓ ም በኤቫንጀሊካል ቴዎሎጂካል ኮሌጅ ተዘጋጅቶ የነበረው የጋራ መድረክ በብዙዎች ዘንድ መነጋገር የሆኑ ማለፉ ይታወሳል በመንፈሳዊ ታድሶ ፎረም በቢቢል ከኢትዮጵያ በኢትዮጵያ ወንጌላውያን የዩኒቨርሲቲ ተማሪዎች ምሩቃን ማህበር ወይም ይባሱ በደቡል የወንጌል አገልግሎት በቃል እግዚአብሔር አንባቢያን ማህበር በጎልደን ወይል አገልግሎትና በኤቫንጀሊካል ቲዮሎጂካል ኮሌጅ የጋር አስተባባሪነት ተዘጋጅቶ በነበረው በዚሁ መድረክ ላይ የወቅቱ የቤተ ክርስቲያን እጸጾች እየተነቀሱ መቅረባቸውና ለብዙዎች መታነጽ ምክንያት መሆናቸው ይታወሳል በዚሁ ፎረም ላይ የህይወት ጥራት የአመራር ጥራትና የአስተምሮ ጥራት ርዕሰ ጉዳዮች ተነስተው በስፋት መዳሰሳቸው ይታወሳል ህይወት ቴሌቪዥንም እነዚህን ርዕሰ ጉዳዮች እንደገና ይዞላችሁ በመቅረቡ እንድትከታተሉ ይጋብዛል ለትምህርት ለስልጠናና ለግልህይወት መታነጽ ሙሉ ጽሑፉን ማግኘት የምትፈልጉ በማህበራዊ ሚዲያዎቻችን ላይ አያይዘን ያቀረብንላችሁ መሆኑን እናሳውቃለን መልካም ቆይታ የታሀድሶ ጥሪ መመርመር መመለስ መታደስ በግልም በቤተ ክርስቲያንም ደረጃ በሚለው የአመራር ጥራት በሚለው ያለውን ወረቀት ነውን የማቀርበው ዛሬ ያለንበት ወቅት ከወንጌል አገልግሎት እና ከቤተ ክርስቲያን እድገት አኳያ ሲታይ በብዙ ሁኔታዎች እየተለወጠ መጥቷል ለእግዚአብሔር ክብር ይሁንና በምድራችን ከተከበረው የእምነት ነጻነት የተነሳ የወንጌላውያን አብያተ ክርስቲያናት አገልግሎት እየሰፋ መምጣት ብቻ ሳይሆን ለበለጠ እድገትና ተሳትፎ ያለው ተስፋም እየጨመረ መጥቷል እነዚህ አመቺ ሁኔታዎች ብዙዎች ወደ እግዚአብሔር መንግስት እንዲጨመሩ የወንጌላውያን አብያተ ክርስቲያናት ቁጥር ከጥፍ በላይ እንዲጨምር በህብረተሰቡም ውስጥ የወንጌላውያን አብያተ ክርስቲያናት እንቅስቃሴና ተሳትፎ የበለጠ እውቅና እንዲያገኝ ረድቷል ጊዜውም ይልቅ ዛሬ የአገልጋዮችና የአገልግሎቱ መንገድና አይነት እየበረከተ መጥቷል እነዚህ በጎ ገጽታዎች የሚደነቁ ቢሆኑም በዚህ እድገት ሂደት ያጋጠሙ የአመራር ችግሮችና ተግዳሮቶች ደግሞ ከሚታየው በጎ ተጽዕኖ ጋር የማይተናነሱ ሆነዋል ወንጌላን አብያተ ክርስቲያናት በአሁኑ ጊዜ እግዚአብሔር ከሰጠን ሰፊ የእምነት ነጻነት መከበርና የአገልግሎት ዕድል አኳያ ሲታይ እውነተኛ የዓለም ብርሃንና የምድር ጨው ለመሆን ችለናል ወይ መልካም አስተዳደርንስ በተመለከተ አካሄዳችን ጽድቅና ፍትህን መቀባበልንና መከባበርን ያሳያል ወይ ችግሮቻችንን በሰከና አመራር በመንፈሳዊ አካሄድና እግዚአብሔርን በመፍራት መንገድ መፍታት ችለናል ወይ ይቅርታ ማድረግና እርቅን በማስፈን ረገድ በመካከላችን የሚታየው ገጽታ ምን ይመስላል የቤተ ክርስቲያን አመራርና አስተዳደር መርሃችን ምን ያህል መንፈሳዊና ስነ ምግባራዊ ነው የሚሉትና ሌሎችም የወንጌላን አብያተ ክርስቲያናትን አጠቃላይ የአመራር ያስተምሮና የአምልኮ አቅጣጫዎች የሚመለከቱ ጥያቄዎች ደጋግሞ እየተነሱ ነው ስለሆነም ዛሬ ያለንበትን ሁኔታ መልካሙንም ደካማውንም በተለይ ከአመራር አቅጣጫ ያጋጠሙንን ቀውሶች በየፈርጁ ማስቀመጥና ማየት የወቅቱ ጥያቄ ብቻ ሳይሆን ከእግዚአብሔር እየተጣለብን አደራ ነው በአሁኑ ጊዜ በመካከላችን እየገዘፉ ለመጡት ተግዳሮቶች ወቅታዊ ምላሽ መስጠት ካልቻልን አገልግሎታችን ሁሉ አሳፋሪና አስከፊ እንደሚሆን አንድነታችንና ብረታችን ደካማና ፍርክርክ እንደሚሆኑ ያገኘናቸውም የአገልግሎት እድሎች ሁሉ ሊባክኑና ሊመክሉ እንደሚችሉ አያጠራጠርም የችግሮቻችን አንዱና ዋነኛው ምክንያት የእኛ የአገልጋዮች የመሪዎች የህይወትና የአመራር ጥራት ጉድለት መሆኑ ብዙም አያከራክርም ምክንያቱም ለቤተ ክርስቲያን ውድቀትም ሆነ መነሳት መሪዎች ወሳኝ ሚና አለን በዚህ ጽሁፍ ለመዳሰስ የምንሞክረው ዛሬ በወንጌላን አብያተ ክርስቲያናት ዙሪያ የሚታየው የአመራር ጥራት በእግዚአብሔር ቃል ሲመዘን ምን እንደሚመስል ለማየትና ካለንበትም ውድቀት በመመለስ ከጌታ የተቀበልነውን ኃላፊነት እንድንወጣ ልንወስድ የሚገባንን እርምጃዎች ለመጠቆም ነው ሁለት መሪነት ምንድን ነው ለመሪነት የሚሰጡ ትርጉሞች በጣም ብዙ ናቸው ከሚሰጡት የተለመዱ ትርጉሞች የምናገኘው ማዕከላዊ ሀሳብ መሪነት ተጽዕኖ ማሳደር ነው የሚለው ነው መሪነት ሰፋ ባለመንገድ ሲገለጽ ደግሞ ተጽዕኖ የማሳደር ሂደት ነው በማንኛውም ጊዜ በሌሎች ሰዎች የግል ህይወት በስራ ህይወታቸው በአስተሳሰባቸው በባህሪያቸው ወይም በእድገታቸው ላይ ተጽዕኖ ለማሳደር ስንሞክር የመሪነትን ሚና እየተጫወትን ነው በዚህ ትርጉም መሰረት መሪ መሆን የግድ ስልጣንን ወይም ልዩ ማድረግን አይፈልግም ስልጣንና ሹመት ለመምራት የተመቸ ድል ቢሰጡንም በራሳቸው ግን መሪ ሊያደርጉን አይችሉም አንድ ሰው ስልጣን እያለው ተጽዕኖ ማሳደር ካልቻለ እየመራ አይደለም መሪ ለመሆን ተከታይ እንዲኖረን ግድ ይላል መሪነት ተመጽኖ የማሳደር ሂደት ነው ካልን መሪ የሚያሳድረው ተጽዕኖ በጎ ወይም ክፉ ሊሆን ይችላል የመሪ ተጽዕኖ አፍራሽም ሆነ ገንቢ መሆኑን የሚወስኑት ሶስት ዋና ዋና ነገሮች የመሪው ባህሪያት የሚያነሳሳው ጉዳይ ሞቲቭ እና ይዞ የተነሳው አጀንዳ ናቸው ይህ ጽሑፍ የሚያተኩረው በቤተ ክርስቲያን በተለያየ የመሪነት ኃላፊነት ላይ ያለን መሪዎች ላይ ቢሆንም የተለየ ሹመት ባይኖረንም በተለያየ መንገድ በቤተ ክርስቲያን ውስጥ ተጽዕኖ የምናሳድረውን ሁሉ ይመለከታል ሶስት መጽሐፍ ቅዱሳዊ መሪነት እኛን የቤተ ክርስቲያን መሪዎችን ህይወትም ሆነ የአመራር ጥራት ለመመዘን መስፈርቱ ምንድን ነው ብሎ መጠየቁ አግባብነት አለው ምክንያቱም አንዱ እንደ ድክመት የሚያውን ሌላው ደግሞ እንደ ጥንካሬ ሊቆጥረው ስለሚችል የጋራ የሆነ የመሪነት ጥራት የምንለካበት መስፈርት ማስቀመጡ አስፈላጊ ነው ቤተ ክርስቲያን በሰው በጎ ፈቃድና ስራ የተመሰረተች ምድራዊ ተቋም አይደለችም የቤተ ክርስቲያን መስራችና ባለቤት በገዛ ደሞ የዋጃት ጌታችን ኢየሱስ ክርስቶስ ነው ቤተ ክርስቲያንን የመሰረተበትንም ዓላማ ሆነ የምትመራበትን መርህ በቅዱስ ቃሉ ስለገለጠልን ቤተ ክርስቲያን ያለችበትንም ሁኔታ ሆነ የመሪዎቿንም የአመራር ሕይወት ጥራት ለመገምገም መስፈርቱ የጌታ ቃል መሆን እንዳለበት መገንዘብ ግድ ይላል በዘመናችን በቤተ ክርስቲያን ውስጥ ያለው የአመራር ጥራት ለመለካት መስፈሪያው መጽሐፍ ቅዱሳዊ አስተምሮ ነው ካልን መጽሐፍ ቅዱስ ስለ መሪነት ያለውን አስተምሮ ባጭሩ መቃኘት አስፈላጊ ይሆናል መጽሐፍ ቅዱስ ስለ መሪነት የሚያስተምረውን ትምህርት ሁሉ በአንድ ምዕራፍ ወይም አንድ መጽሐፍ ላይ ተሰብስቦ አናገኝም ግን ሙሉን መጽሐፍ ቅዱስ ስናጠና ስለ መሪነት በቀጥታ የተጻፉትን መርሆዎች በጎ ከሆኑ ምሳሌዎችና በጎ ያልሆነ መሪነት ምን እንደሚመስል ከሚገልጹ ምሳሌዎች በመነሳት በመጽሐፍ ቅዱስ ውስጥ የተገለጠውን ትምህርት መረዳት እንችላለን በብሉይ ኪዳን የምናገኛቸውን የመሪነት ትምህርቶች ባጭሩ ከዳሰስን በኋላ ዋናው ትኩረታችን የሚሆነው አዲስ ኪዳን መርሆዎች ላይ ይሆናል አራት መሪነት በብሉይ ኪዳን መጽሐፍ ቅዱስ የሚያስተምረን ሰው በኀጢአቱ ምክንያት ከወደቀበት ማንነትና ሁኔታ ለመታደግ አዲስ ሕይወት ለመስጠት እግዚአብሔር የጀመረውን የድነት ዕቅድና ስራ ነው እግዚአብሔር በአዳምና በይሁዋን ላይ እርግማንን ቢያስተላልፍም ከርግማኑ ጋር የተስፋ ቃል ሰጥቷል የሰው ልጅ ውድቀት ዘላለማዊ እንደማይሆንና ከሴቲቱ የሚወለደው ጠላት በጠላት ላይ ድልን እንደሚቀዳጅ ተስፋ ገባ ዘፍጥረት ፍጥ315 ከሴቲቱ ዘር የሚወጣው የሰው ልጅ ያጣውን ያንን ከእግዚአብሔር ስልጣን ስር ሆኖ የመግዛቱን የእግዚአብሔርን የቀደመውን ዓላማ ተግባራዊ እንደሚያደርግ ተስፋ ሰጠ ይህ ተስፋ የሚያመለክተው ከሴት ተወልዶ ሰውን ከእግዚአብሔር ጋር በማስታረቅና ወደ ክብር በመመለስ የእግዚአብሔርን ዘላለማዊ አገዛዝ የሚመሰርተውን ጌታ ኢየሱስ ክርስቶስን ነው በብሉ ኪዳን መልካም ምሳሌነት የነበራቸው መሪዎች ነበሩ ከእነዚህም ጥቂቶቹ ዮሴፍ ሙሴ ኢያሱ ሳሙኤል ዳዊት ዳንኤል ነህምያ ናቸው ከእነዚህ መሪዎች ሕይወት የምንረዳው ትልቅ እውነት እውነተኛ መሪ እግዚአብሔር ሕዝቡን ለመምራት የሚጠቀምበት ሰው ነው በእግዚአብሔር የተጠራ መሪ ተልኮውን በሚገባ መወጣት የሚችለው የእግዚአብሔርን ትእዛዝ ጠንቅቆ በመከተልና በመታዘዝ ነው እውነተኛ መሪ ከራሱ ይልቅ የሚመራውን ህዝብ የሚያስቀድም ሸክም የሚሰማውና ራእይ ያለው ነው ይህ የእግዚአብሔር አጀንዳ የእርሱ አጀንዳ የሆነ ሰው ነው የእስራኤል የመጀመሪያ ንጉሥ ሆኖ የተሾመው ሳኦል ህዝቡን እንደ እግዚአብሔር ሀሳብ ከመምራት ይልቅ የራሱን መንገድ በመከተሉ ንቅስና በውድቀት ተጠናቀቀ እግዚአብሔርም ንክስናውን ከርሶ ወስዶ እንደ ልቤ ላለው ለዳዊት ሰጠው ምንም እንኳን ዳዊት ወደ መጨረሻው የንግስና ዘመኑ በሰራቸው አጥያቶች የተነሳ ነገሮች ቢበላሹም ከርሱ በኋላ ለተነሱ ነገስታት ሁሉ እንደ ምሳሌ እየተጠቀሰ የቀጠለ ንጉሥ ነበር ዳዊት በዘመኑ የእግዚአብሔርን ሐሳብ ያገለገለ ሰው ነበር እግዚአብሔርም ዘላለማ የሆነ መንግሥቱን ከዳዊት ዘር ከሚወጣ ንጉሥ እንደሚመሠረት ቃል ኪዳን ገባለት በእስራኤልና በይሁዳ ከነገሱት ነገስታት ብዙዎቹ ህዝቡን እንደ እግዚአብሔር ሐሳብ አልመሩም ስለ ነገሥታቱ እረኞቹ እግዚአብሔር እንዲህ ብሎ ነበር የሰው ልጅ ሆይ ትንቢት ተናገር በእስራኤል እረኞች ላይ ትንቢት ተናገር እረኞችንም እንዲበላቸው ጌታ እግዚአብሔር እንዲህ ይላል ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው እረኞች በጎችን ያሰማሩ ዘንድ አይገባቸውምን ጮማውን ትበላላችሁ ጠጉሩንም ትለብሳላችሁ የወፈሩትን ታርዳላችሁ በጎቹን ግን አታሰማሩም የደከመውን አላጸናችሁትም የታመመውን አላከማችሁትም የተሰበረውን አልጠገናችሁትም የባዘነውን አልመለሳችሁትም የጠፋውን አልፈለጋችሁትም በኃይልና በጭቆና ገዛችኋቸው እረኛም በማጣት ተበተኑ ለምድር ማራዊት ሁሉ መብል ሆኑ ተበተኑም በጎቼ በተራሮች ሁሉና በረዘሙ ኮረብቶች ሁሉ ላይ ተቅበዝብዘዋል በጎቼን በምድር ፊት ላይ ተበትነዋል የሚሻም የሚፈልግም አልነበረም ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ ጌታ እግዚአብሔር እንዲህ ይላል እኔ ሕያው ነኝና እረኛ ስለሌለ እረኞቼም በጎቼን ስላልፈለጉ እረኞችም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼ ንጥቂያ ሆነዋል በጎቼም ለምድር አራዊት ሁሉ መብል ሆነዋልና ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ እግዚአብሔር እንዲህ ይላል እነሆ በረኞች ላይ ነኝ በጎቼንም ከእጃቸው ፈልጋለሁ በጎቼንም ከማሰማራት አስተዋቸዋለሁ ከዚህ ወዲያ እረኞች ራሳቸውን አያሰማሩም በጎቼንም ከአፋቸው አድናለሁ መብልም አይሆኑላቸውም ዝቅኤል ሰራሰራት ከአንድ እስከ አስር ይህ ክፍል የሚያሳየን እግዚአብሔር ለመንጋው የሚገደውና መንጋውን መጠቀሚያ የሚያደርጉ እረኞች ከእርሱ ፍርድ እንደማያመልጡ ነው በእነርሱ ክፋት ምክንያት እግዚአብሔር የይሁዳን ህዝብ ለባቢሎናውያን አሳልፎ ሰጣቸው ባቢሎናውያን ማድረኳቸው ቤተመቅደሱን አፈረሱ ከተሞቻቸውን በሳት አቃጠሉ ህዝቡ ወደ ምርኮ ተጋዘ ከእስራኤል ታሪክ የምንማረው ትልቁ ነገር ለአገሪቱ ውድቀትም ሆነ መነሳት ዋናው ምክንያት የነበሩት ነገስታቱና የህዝብ አለቆች እንደነበሩ ነው ከነገስታቶቹ በተጨማሪ የእግዚአብሔር ወኪል ሆነው ህዝቡን በማስተማር የእግዚአብሔርን መንገድ በማሳየት ከክፉ መንገድ በመመለስ የመምራት ኃላፊነት የነበረባቸው ካህናቱና ነቢያቱ የተጣለባቸው መለኮታዊ አደራ ባለመወጣታቸው ለእግዚአብሔር ቃል ባለመታዘዛቸው ምክንያት ህዝቡ ለጥፋት ተዳረጉ ስለ ካህናቱ እግዚአብሔር የሚለውን ሚልኪያ ሲናገር ካህኑ የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ከንፈሮቹ እውቀትን ይጠብቁ ዘንድ ይገባቸዋል ሰዎችም ህጉን ከአፉ ይፈልጉ ዘንድ ይገባቸዋል እናንተ ግን ከመንገዱ ፈቀቅ ብላቸዋል። በህግም ብዙ ሰዎችን አሰናክላችኋል የሌዊንም ቃል ኪዳን አስነውራችኋል ይላል የሰራዊት ጌታ እግዚአብሔር ስለዚህ መንገዴን እንዳልጠበቃችሁ በህግም ለሰው ፊት እንዳዳላችሁ መጠን እኔ ደግሞ በህዝብ ሁሉ ፊት የተናቃችሁና የተዋረዳችሁ አድርጌያችኋለሁ ሚልኪያስ ሁለት ከሰባት ከዘጠኝ እንደ ካህናቱ ሁሉ ነቢያቱም እንደ እግዚአብሔር ፈቃድ የማይመላለሱ ነበሩ ኤርሚያስ በዘመኑ ስለነበሩ ያሰት ነቢያት እንዲህ ነበር ያለው በኢየሩሳሌም ነቢያት ላይ የሚያስደነግጥ ነገር አይቻለሁ ያመነዝራሉ በሐሰትም ይሄዳሉ ማንም ከክፋቱ እንዳይመለስ የክፉ አድራጊዎችን እጅ ያበረታሉ ሁሌም ሁሉም እንደ ሰዶም እንደሚኖሩባትም እንደ ገሞራ ሆኑብኝ ኤርሚያስ 3 2314 እነዚህ ቃሎች የተነገሩባቸው ካህናትና ነቢያት ህዝቡን ከእግዚአብሔር ፍርድ አላስመለጡም እነርሱም አላመለጡም ለበረከት መሆን ሲገባቸው ለእስራኤል መውደቅ ምክንያት ሆኑ ምንም እንኳ ብዙዎቹ የእስራኤል መሪዎች ህዝቡን ወደ ጥፋት በመምራት ለውድቀት ቢዳርጉትም እግዚአብሔር ግን ለህዝቡ የገባውን ቃል አላጠፈም በምድሪቱ የነበሩት ነገሥታት ካህናትና ነቢያት የተሰጣቸውን ኃላፊነት ባይወጡም እግዚአብሔር ግን ፍጹም የሆነ ንጉስ ካህንና ነቢይን አዘጋጅቶ ነበር የብሉ ኪዳን ነቢያት ከዳዊት ወገን የሆነ ለዘላለም የሚነግስ ህዝቡን የሚታደግ መሪ እንደሚመጣ ተንቢሆ ነበር የእስራኤል ህዝብም የዚህን መሲህ መምጣት ይጠባበቁ ነበር አምስት መሪነት በአዲስ ኪዳን የቤተ ክርስቲያን መሪዎች ሊከተሉ የሚገባቸውን መርሆች በቃልም በተግባርም ያስተማረው ጌታ ኢየሱስ ነው እርሱ ወደ አብ ከማድረጉ በፊት የሰጠውን አደራ የተቀበሉት ደቀ መዛሙርቱም በኖሩት ህይወትና ባስተማሩት ትምህርት ዛሬ ላለችው ቤተ ክርስቲያን መሪዎች በቂ መመሪያ እናገኝበታለን በአዲስ ኪዳን የቤተ ክርስቲያን መሪዎች ልንከተለው የሚገባንን መርሆች ከተገለጹት ውስጥ ዋና ዋናዎቹን እንመልከት አንድ ራስን ለክርስቶስ ማስገዛት የእግዚአብሔርን መንግስት ለማስፋፋት ዛሬ በምድር ላይ ያለችው ቤተ ክርስቲያን ነች የቤተ ክርስቲያን ራስ ክርስቶስ እርሷ ደግሞ አካሉ እንደሆነች መጽሐፍ ቅዱስ ያስተምራል ስለሆነም የቤተ ክርስቲያን መሪዎች ራሳችንን ለክርስቶስ በማስገዛት ህዝቡን እርሱ ባሳየው ምሳሌነት ልንመራ ይገባል ቤተ ክርስቲያኔ ክርስቶስ ነች ጌታ ለጴጥሮስ በዚህ ጫለት ላይ ቤተ ክርስቲያኔን እሰራለሁ የገሃንም ደጆች አይችሏትም ነበር ያለው ማቴዎስ 16 18 ቤተ ክርስቲያኔን የሚለው ቃል ባለቤትነትን ያሳያል ጳውሎስም ለኤፌሶን ምእመና እንዲነበር ነበር ያላቸው በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ተጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋ ሁሉና ለራሳችሁ ተጠንቀቁ ሐዋርያት ሥራ 2028 ስለሆነም ቤተ ክርስቲያን የክርስቶስ ነች ቤተ ክርስቲያንን የምንመራ ሰዎች የክርስቶስ ወኪል ሆነን የምንመራ እረኞች ነን እርሱ የረኞች አለቃ ነው የቤተ ክርስቲያን መሪዎች የያዝነው ቦታ በውክልና ከጌታ የተሰጠንና ዋናው ተጠያቂነታችንም ለእርሱ እንደሆነ ለአፍታም ልንዘነጋ አይገባንም የምንመራ ህዝብ ጌታ ኢየሱስ በገዛ ደሙ የዋጀው ህዝብ ስለሆነ በገዛ ፈቃዳችን ልንመራው ለራሳችን ጥቅም ማግኛ ልናደርገው አይገባም መንጋ መምራት በአደራ ከጌታ የምንቀበለው ኃላፊነት እንጂ በእግዚአብሔር መንጋ ላይ እንድንሰለጥንና ቤተ ክርስቲያናችንም እንደ ራሳችን ንብረት ወይም ድርጅት እንድንቆጥር የሚያደርግ አይደለም ሁለት የቤተ ክርስቲያን ማንነት ተልእኮና ተግባር መረዳት ቤተ ክርስቲያን በክርስቶስ ሞትና ትንሣኤ ከዘላለም ጥፋት የዳኑ አማኞች ማኅበር ናት በደሙና በስጋው በተሰራው የማስታረቅ ሥራ አንድ አካል የሆነች ናት ራስዋና አለቃዋ የእምነቷ ጀማሪና ፍጹም አድራጊ ይኸው የአዳናት ክርስቶስ ነው የቤተ ክርስቲያን ባለቤት ጌታ ኢየሱስ ክርስቶስ መሆኑን ከተገነዘብን ቤተ ክርስቲያንን ለምን እንደ መሰረታትና በምድር ላይ ምን ተልእኮ እንድትፈጽም እንዳስቀመጣት በመረዳት ያንን ተልኮ መፈጸም ዋና ትኩረታችን ሊሆን ይገባል ታላቁ ተልኮ ብለን በምንጠራው ክፍል ጌታ ለቤተ ክርስቲያን የሰጠውን ዋናው ተልኮ ተገልጿል ስልጣን ሁሉ በሰማይና በምድር ተሰጠኝ እንግዲህ ሂዱና አሕዛብን ሁሉ በአብና በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው እኔ እነሆም እኔ እስካለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ማቴዎስ 28 ከ18 እስከ 20 በዚህ ክፍል መሰረት የቤተ ክርስቲያን ዋናው ተልኮ ሰዎችን ደቀ መዛሙርት ማድረግ ነው ሰዎችን የጌታ ደቀ መዛሙርት ወይም የተሰጡ የጌታ አገልጋዮች የማድረግ ሂደት ወደ አላመኑት መሄድ ወንጌልን መስበክ ማጥመቅና ወደ ቤተ ክርስቲያን ህብረት መጨመር ጌታ ያዘዘውን ትምህርት ሁሉ ማስተማርን ያካትታል በዚህ ጥሪ ውስጥ ቤተ ክርስቲያን ለህያው አምላክ ንጹህ አምልኮና ጸሎት እንዲቀርብ ህብረትና አንድነት እንዲጠበቅ ምግባረሰና እንዲስፋፋ ለፍትህና ለሰላም አይነተኛ ምሳሌ ሆና ራሷ እንድታቀርብ በህብረተሰቡ ውስጥ ፍትህንና ሰላምን እንድታሰርጽ አደራ እንደተጣለባት ሊታወቅ ይገባል በኤፌሶን 4 11-13 እንደምንመለከተው መሪዎች አገልጋዮች መሰጠታቸው አካል ይገነባ ዘንድ መላ ቅዱሳንን ለአገልግሎት ለማዘጋጀትና ለማብቃት ነው የመሪዎች መኖር የሚያተኩረው በራሳቸው በመሪዎች ላይ ሳይሆን አካሉ በሆነው መላው ምእመን ላይ ነው ሶስት ሎሌ መሪዎች መሆን ከጌታ ከኢየሱስ መሪነት የምንማረው በመጽሐፍ ቅዱስም ተጽፎ የምናገኘው የመሪነት ምሳሌ አገልጋይ ወይም ሎሌ መሪነትን ነው ኢየሱስም ወደ እርሱ ጠርቶ እንዲህ አላቸው የአሕዛብ አለቆች ተብሎ የምታስቡት እንዲገዟቸው ታላላቆቻቸውን በላያቸው እንዲሰለጥኑ ታውቃላችሁ በእናንተስ እንዲህ አይደለም ነገር ግን ማንም ከናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን እንዲሁ የሰው ልጅ ሊያገለግልና ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ማርቆስ አስር ከ42 እስከ 45 ጌታ ኢየሱስ ክርስቶስ ሎሌ መሪነትን በቃል ብቻ ሳይሆን በአኗኗሩ ማሳያቸው ጌታና መምህራቸው ሆኖ ሳለ ዝቅ ብሎ የደቀ መዛሙርቱ ንግር አጠበ ከአብጋል እኩል ሳለ ሰው ሁሉ ያለው ጌታ ሰማያዊ ክብሩን ትቶ ራሱን ባዶ አድርጎ ሰው ሆኖ ወደ ምድር በመምጣት የባሪያ መልክ በመያዝ ለሞት ያውም ለመስቀል ሞት የታዘዘ ሆነ እኛ የቤተ ክርስቲያን መሪዎች ምሳሌ አድርገን ልንከተለው የሚገባን ጌታ ኢየሱስ ክርስቶስን ነው ሐዋርያው ጳውሎስ ለፊልጵስዩስ መመናን ሌሎች ከእናንተ እንዲሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ እያንዳንዳችሁ ሌላውን ሌሎችን የሚጠቅመውን እንጂ ራሳችሁ የሚጠቅመውን ብቻ አትመልከቱ በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተ ዘንድ በማለት ይመክራቸዋል ፊልጵስዩስ 2 ከ 5 ይህ ራስን ዝቅ አድርጎ ሌሎችን በማስቀደም የማገልገል አስተሳሰብ ከአማኞች ሁሉ የሚጠበቅ ነው ይህ ክፍል ራስ ወዳድነትን ለራስ ጥቅም ብቻ መኖር ከንቱ ውዳሴ መፈለግ የጌታን ፍቅርና ቸርነት ካየን ከክርስቶስ ተከታዮች እንደማይጠበቅ ያስተምረናል ሎሌ መሪ የሚያገለግለው ራሱን ለመጥቀም ሳይሆን ሌሎችን ለመጥቀም ነው ሐዋርያው ጳውሎስም የማይገባቸውን ጥቅም ለማግኘት ሲሉ የሐሰት ትምህርት ስለሚያስተምሩ ሐሰተኛ አስተማሪዎች ለቲቶ ሲጽፍ እነዚህ ስለ ነውረኛ ረብ የማይገባውን እያስተማሩ ቤቶችን በሞላው ስለሚገለብጡ አፋቸው መዝጋት ይገባል ነበር ያለው ቲቶ 111 እነዚህ ሐሰተኞች መምህራን እየተስገበገቡ በፈጠራ ታሪካቸው ይበዘብዟቸዋል ፍርዳቸውም ከጥንት ጀምሮ ዝግጁ ነው መጥፊያቸውም አያንቀላፋም ሁለተኛ ጴጥሮስ ሁለት ሐዋርያው ጳውሎስ ቅርታ ጳውሎስ ኤፌሶን ሽማግሌዎች መሳሌነት ባለ ህይወት በመካከላቸው እንዴት ያገለግል እንደነበረ በሐዋርያት ሥራ ሀያ ላይ ገልጿል በሌላ ቦታ ደግሞ እርሱና አብሮት የሚያገለግሉት የተሰሎንቄ መመናንን በፍቅርና ራስን በመስጠት ስለ ራሳቸው ጥቅም ባለማሰብ እንዴት እንዳገለገሏቸው ሲናገር እንደምታውቁ እያቆላመጠን ከቶ አልተናገርንም እግዚአብሔርም እንደሚመሰክር እያመካኘን በመጎብኘት አልሰራንም የክርስቶስ አዋሪያዎች እንደ መሆናችን ልንከብድባችሁ ስንችል ከእናንተም ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ የዋሆች ሆንን እንዲሁም እያፈቀርናችሁ የእግዚአብሔርም ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበር ለእኛ የተወደዳችሁ ሆናችሁ ነበርና አንደኛ ተሰሎንቄ ሁለት ከሶስት ሎሌ መሪ የእረኝነት ኃላፊውን የሚወጣ ነው ጴጥሮስ በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ በማለት የሚመሩት ህዝብ የእግዚአብሔር እንደሆነና መሪዎችም የእግዚአብሔርን ህዝብ የመጠበቅ ኃላፊነት እንዳለባቸው ያሳስባቸዋል መሪነት የእረኝነት አገልግሎት ነው ጌታ ኢየሱስ ክርስቶስ መልካም እረኛ እኔ ነኝ መልካም እረኛ ነፍሱን ስለ በጎቹ ያኖራል ብሏል ዮሐንስ 10 11 ቤተ ክርስቲያን የክርስቶስ ስለ ሆነች እረኛው አርሱ ነው እርሱ የእረኞች አለቃ ነው መሪዎቿ ደግሞ የክርስቶስ ወኪል ሆነን የምንመራው እረኞች ነን እውነተኛ እረኛ ለመንጋው የሚገደው ነው መንጋው ከአስተኛና መንጋውን አስተማሪዎች በመጠበቅ ቅዱስ ቃሉን በመመገብ በመንከባከብ ወደ ኋላ ከመመለስ ተስፋ ከመቁረጥ በመጠበቅ በማሳደግ መሪዎች ኃላፊነታችንን ልንወጣ ይገባል እንደረኞች ህዝቡን ከእንዲህ ከእነዚህ አይነት ተኩላዎች መጠበቅ ሲገባን አጋልጠን ከሰጠን ህዝቡ ሲበተን የት ደረሰ ማንል ከሆነ ሰው በሐሰት ትምህርት ተጠራርጎ ሲወሰድ እውነትን በግልጽና በድፍረት የማስተማር በማስተማር መንጋውን ካልጠበቅን የረኝነት አገልግሎታችንን እየተወጣን አይደለም ጳውሎስ ለኤፌሶን ቤተ ክርስቲያን ሽማግሌዎች የረኝነት ኃላፊነታቸውን በሚገባ እንዲወጡ ሲያሳስባቸው በሐዋርያት ሥራ 20 28 30 ላይ ይስተዋላል ሎሌ መሪ የሚመራው ምሳሌነት ያለው ህይወት በመኖር ነው በአንደኛ ጴጥሮስ 5:3 ላይ ሐዋርያ ጴጥሮስ ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል ትግዙ በማለት የቤተ ክርስቲያን ሽማግሌዎች ህዝባቸው ሊመሩ የሚገባው መልካም ምሳሌ በመሆን እንጂ በማስገደድ መሆን እንደሌለበት ያስተምራል ሰዎች ምሳሌ አድርገው የሚከተሏቸው መሪዎች በሕይወታቸው መልካም ምስክርነት ያላቸውን ሰዎች ነው በአንደኛ ጴጥሮ በአንደኛ ጢሞቴዎስ ሶስት እና በቲቶ አንድ ላይ የተዘረዘሩት መሪ ለመሆን የሚያበቁ መስፈርቶች ትኩረታቸው በባህሪና መንፈሳዊ ወጥ ጥራት ላይ ነው ቲቶ አንድ ከስድስት ከዘጠኝ እንዲህ ይላል የማይነቀፍና የአንዲት ሚስት ባል የሚሆን የሚያምኑም ልጆች ያሉት ስለ መዳራትም ወይም ስለ አለመታዘዝ የማይከሰስ ማንም ቢኖር ሹመ ኤጲስቆጶስ እንደ እግዚአብሔር መጋቢ የማይነቀፍ ሊሆን ይገባዋልና የማይኮራ የማይቆጣ የማይሰክር የማይጨቃጨቅ ነውረኛ ረብ የማይወድ ነገር ግን እንግዳ ተቀባይ በጎ የሆነውን ነገር የሚወድ ጠንቃቃ ጻዲቅ ቅዱስ ራሱን የሚገዛ ይሁን ሕይወት የሚገኝበት ትምህርት ደግሞ ሊመክር ተቃዋሚዎቹን ሊወቅ ሲችል ዘንድ እንደ ተማረው በታመነ ቃል ይጽና ጌታ ኢየሱስን በሕይወታችን ያላነገስን መሪዎች የእርሱን ሕዝብ በርሱ መንገድ መምራት አንችልም ጌታን ለማገልገል የቆረጠ ልብ የሌለን መሪዎች የእግዚአብሔርን ሕዝብ እንደ ሆኖ መምራት አንችልም እንደ መሪ ከጌታ ጋር ያለን ኅብረት ምን ይመስላል ለጌታ ምን ያህል ራሳችንን ያስገዛነን የሚሉት ጥያቄዎች የመሪነታችንን ብቃት ለመመዘን አስፈላጊዎች ናቸው ሌሎችን ወደ እግዚአብሔር አላማ መምራት የምንችለው ጌታችንን በሚገባ የምናውቅ መሪዎች ነን አራት መሪው ቃሉን የሚያውቅና ሌሎችንም ለማስተማርና ለማቅናት የሚበቃ ሊሆን ይገባል ቀደም ብለው በተገለጹት የሽማግሌዎች መመዘኛ መስፈርቶች አገልግሎትን በተመለከተ የተሰጠው መመዘኛ ለማስተማር የሚበቃ የሚለው ነው መሪ ሆነን የምናገለግል ሰዎች ቃሉን የምናውቅ ለሌሎች ማስተማር የምንችል ልንሆን ይገባል ቃሉን በሚገባ ማናውቅና ያልተማርን መሪዎች ህዝቡን እንደ ቃሉ እንዴት ልንመራ እንችላለን የቤተ ክርስቲያን መሪዎች የእረኝነት አገልግሎታችን በሚገባ የምንወጣበት መንገድ አንዱ የእግዚአብሔርን ቃል በሚገባ ለሕዝባችን በመመገብ እንደ ቃሉ የማይኖሩትን በመምከርና በመገሰጽ ነው ሐዋርያው ጳውሎስ ለጢሞቴዎስ ቃሉን ለሕዝብ የመስበክ አደራውን ሲያሳስበው ነበር ያለው ቃሉን ስበክ በጊዜው አለጊዜውም ጊዜው ምጽና ፈጽመህ እየታገስክ እና ያስተማርክ ዝለፍና ገስጽ ምከርም ህይወት የሚገኝበትን የማይ የማይታገሱበት ዘመን ይመጣልና ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ እውነትንም ከመስማት ጆሮቻቸውን ይመልሳሉ ወደ ፍተረትን ፈቀቅ ይላሉ አንተ ግን ነገርን ሁሉ በልክ አድርግ መከራን ተቀበል የወንጌል ሰባኪነትን ስራ አድርግ አገልግሎትን ፈጽም ሁለተኛ ጢሞቴዎስ አራት ከሁለት እስከ አምስት እኛ መሪዎች ህዝቡ ምን መስማት ይወዳል ምን ደስ ያሰኘዋል እያልን ህዝቡ የሚፈለገውን እየሰበክንና እያሰበክን ህዝቡን መምራት አይገባንም ሙሉ የሆነውን የእግዚአብሔርን ሐሳብ በማስተማር ፍጹምና ለበጎ ሥራ የተዘጋጁ ምመናንን ማፍራት ትልቁ ኃላፊነታችን ነው አምስት በሕያው እግዚአብሔር የሚመራ ተጠያቂነቱም በቅድሚያ ለርሱ የሆነ ሊሆን ይገባል በመንፈሳዊ መሪነት የመሪነት ሁሉ ምንጭና መካተቻ የሆነውን አምላክ ፈቃድና ስልት ለመቀበል የነቃ መሪነት ነው በየማለዳው ያነቃኛል በመማር ላይ እንዳለ ተማሪ ለመስማት ጆሮዬን ያነቃዋል ልዑል እግዚአብሔር ጆሮዬን ከፍታል ከፍቶታል እኔም አመፀኛ አይደለሁም ወደ ኋላም አላፈገፈግኩም ኢሳይያስ 5 ቃሉን ለማጥናትና በመንፈስ ቅዱስ ለመመራት ራሱን በጸሎት ያሰለጠነ ሆኖ መገኘት የብቁ ክርስቲያን መሪነት አንድ ገጽታ ነው ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ከመምረጡ በፊት በጸሎት አደረ ስለዚህም አንተ የሰጠህኝ ሰዎች ሌልቻለ ተጠያቂነቱም ከሁሉ በላይ ለአባቱ እንደሆነ አውቋልና የሰጠህኝን ስራ ፈጽሜ አከበርኩ አለ ስድስት መሪነት መስዋዕት የሚያስከፍል መሆኑን ተረድቶ ራስን ለተገቢ መስዋዕትነት ማዘጋጀት ያስፈልጋል ስለ በጎቹ ራሱን የሰጠውን ጌታ የምንከተል መሪዎች ለመስዋዕትነት ባይተዋሪዎች ልንሆን እንዴት ይቻለናል እንደ ክርስቲያን መሪ በአገልግሎቱ ሂደት ውስጥ ቁርጠኛ ውሳኔ የሚጠይቁ በዚህም ሳቢያ ምናልባት ዋጋ ሊያስከፍሉ የሚችሉ ወቅቶችን ልንሸሻቸው አይገባም ይህ ሲባል መስዋዕትነትና ለራስ ጀብዱ ሲባል የሚፈለግ ነገር አድርጎ መቁጠር ሳይሆን ለመመናን ጥቅም ሲባል በፍቅርና እውነትን ለመጠበቅ በጽኑነት የሚከፈል ክቡር ነገር እንደሆነ መረዳት ይጠቅመናል ሰባት ከፍተኛ የስራ ትጋት ብርቱ ሸክምና ራእይ ያለው መሪ መሆን ያሻል መሪነትን ያሻል እነዚህ ለእውነተኛ መሪነት ሁነኛ መለኪያ የሚሆኑ የተያዙ ባህርያት ናቸው ጉዳይ ማስፈጸም ብቻ የቆምን የህዝብ መሪነትን ያለ በቂ ሸክምና ራእይ ከቦታ ወደ ቦታ ምናንከባልል ከሆንን የተከታዮች ልብ ይወድቃል ተባባሪነታቸው ይቀንሳል ተአማኒነታችንም እየደበዘዘ ይሄዳል ሐዋርያው ጳውሎስ ከጌታ ከኢየሱስ የተቀበልኩትን የእግዚአብሔርን ጸጋ ወንጌልን ለመመስከር እፈጽም ዘንድ ነፍሴ በእኔት ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ በማለቱ ይነዳው የነበረ ታላቅ ሸክምና ራእይ እንደሆነ ያመለክተናል ሸክምና ራእይን በብርቱ ትጋት በስራ ካልተረጎምን መሪነታችን ከግብ ደርሷል ማለት ያስቸግላል ያስቸግራል ክርስቲያን መሪ ትጉህ ሰራተኛ ነው ስምንት ህብረትን አንድነትን መጠበቅ የክርስቲያን መሪ ኃላፊነት መሆኑን መገንዘብ ያስፈልጋል ከአዲስ ኪዳን አማድ አስተሳሰቦች መካከል አንዱ ጌታችን ኢየሱስ ክርስቶስ የፈጠራት አዲስ ማህበረሰብ አንድነቷ መጠበቁ ነው ለዚህም ብርቱ ማሳሰቢያዎች ተሰጥተዋል የመንፈስን አንድነት እንድንጠብቅ በአንድ ሀሳብ እንድንስማማ ተያይዘን እንድናድግ አብረን እንድንሰራ እንድንታነጽ ተጠርተናል ይህም የአገልግሎት ሂደትና የጥበቃውም ተግባር የሁሉ ኃላፊነት ቢሆንም የእኛ የመሪዎች ዋና ተግባር እንደሆነ ያስገነዝበናል ዘጠነኛ መሪዎች ሌሎች መሪዎችን የሚያፈሩ ሊሆኑ ይገባል ጌታ ኢየሱስ በምድር ላይ ብዙ ጊዜውን ያጠፋው ከደቀ መዛሙርቱ ጋር ነበረ ብዙ ህዝብ ቢያገለግልም እርሱ ሲሄድ ተልኮውን የሚቀበሉትን ደቀ መዛሙርት ማዘጋጀት ላይ ትኩረት ሰጥቶ ነበር የቤተ ክርስቲያን መሪዎች ራሳችንን በቃሉ እውቀትና በመሪነት ክሎቶች ከማሳደጋችን ጎን ለጎን ተተኪ የሚሆኑ መሪዎችን ማሰልጠንና ማዘጋጀትን እንደ ትልቅ ኃላፊነታችን ልናየው ይገባል የወንጌል ሥራ እንዲሰፋ ቤተ ክርስቲያን ከትውልድ ወደ ትውልድ እየጠነከረችና እየሰፋች እንድትሄድ ተተኪ መሪዎችን ባለማቋረጥ የማዘጋጀት ሥራን ማከናወን ይጠበቅብናል ሐዋርያው ጳውሎስ የምድር አገልግሎቱን ሊጨርስ በቀረበበት ወቅት ተተኪ አድርጎ ካዘጋጃቸው መሪዎች አንዱ ለነበረው ለጢሞቴዎስ እርሱም አደራ ተረካቢዎችን እንዲያዘጋጅ ሲያሳስበው እንዲነበር ነበር ያለው እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ሁለተኛ ጢሞቴዎስ ሁለት መሪዎች የያዝነውን ቦታ እንዲያዝን ለረጅም ጊዜ ለመቆየት ከማሰብ ይልቅ ትኩረታችን ሊሆን የሚገባው ሌሎች ተተኪ የሚሆኑ ሰዎችን በማዘጋጀት መሪዎችን ማብዛት ላይ ሊሆን ይገባል ይህ ሲሆን ብቻችንን ሆነ ልንሰራ ከምንችለው እጅግ የላቀ ውጤታማ ስራ እንድናከናውን መንገድ ይከፍታል ለትውልዶች የሚተርፍ የበረከት ምክንያት ይሆናል የወቅቱ ስድስተኛ የወቅቱ ጉልሃን የአመራር ዝንፈቶች አንድ ዋናውን የቤተ ክርስቲያን ተልእኮ ዋና አለማድረግ ቤተ ክርስቲያን በክርስቶስ ሞትና ትንሣኤ የተመሠረተች የአማኞች ማኅበር ናት የቤተ ክርስቲያን ራስም ጌታችን ኢየሱስ ክርስቶስ ነው እርሱ በሰጠን ትእዛዝ መሠረት ዋናው የቤተ ክርስቲያን ተልእኮ ሰዎችን ደቀ መዝሙር ማድረግ ከሆነ ቤተ ክርስቲያን ዋና ዋ ዋና ረአዩ ይህን ትኩረት ያደረገ ሊሆን ይገባል ሌሎች ተግባሮችና እንቅስቃሴዎች ሁሉ ይህን ተልኮዋን እንድትፈጽም የሚያግዙ ሊሆኑ ይገባል የቤተ ክርስቲያን መሪዎችም ሰዎችን ወደ ጌታ ኢየሱስ በማምጣት ደቀ መዛሙርት የማድረግና አካሉን ወደ አገልግሎት ብቃት የማድረስ ተልእኮ ላይ ትኩረት ሊሰጡ ይገባል ዋናው ተልኮ ሲዘነጋ ሌሎች ቀዳሚ ሆነው ይመጣሉ ትልቅ ህንፃ መገንባት ብዙ ገንዘብ መሰብሰብ ኮንፍራንስ ማብዛት የኃይል ኮንፍራንስ የጥርመሳ ኮንፍራንስ የከፍታ ኮንፍራንስ የስኬት ኮንፍራንስ ሰው መሰብሰብ ብቻ ላይ ያለመ ሰዎችን የተሰጡ የጌታ ተከታዮች አገልጋዮች ከማድረግ ይልቅ አድናቂዎች ተሰብሳቢዎች ማድረግን ብቻ እንደ ግቡ እየተቆጠረ ነው ስለዚህ ህዝቡ በአንድ ቦታ ረግቶ መጽናትና ማገልገል ሳይሆን ተሻሉ ወደ ተባሉ ኮንፍራንሶች ሲተም ሲንከራተት ሳይተከል በእምነቱ ሳይጸና ወደ አገልግሎት ሳይደርስ ይቀራል ሁለት የመሪዎች ጥሪና አመራረጥ ችግር የአንድ አመራር ጥንካሬ የሚለካው በእያንዳንዱ አባልና አባል ችሎታና ጥንካሬ ላይ ነው ስለ መሪዎችና አመራር ስናነሳ ጥንቃቄው መጀመር የሚኖርበት ከመሪዎች ጥቆማና አመራረጥ ወይም ጥሪ አለን ብለው የሚመጡትን ከመቀበል ላይ ነው መሪዎች የምንመርጥበትና ወደ አመራር የምናመጣበት መንገድ መጽሐፍ ቅዱሳዊ መስፈርቶች አሟልቶ ነው ብሎ መጠየቅ አስፈላጊ ነው መስፈርቶቹ ቀደም ሲል ተዘርዝረዋል ይህም ሆኖ ሳለ ዛሬ ወደ መሪነት ለማምጣት የምንጠቀምባቸው መለኪያዎች እጅግ አጠያቂ የሆኑ ነው አንዳንዶቻችን ደፋር ስለሆንን መናገር ስለምንችል ተፈላጊ ስጦታ ስላለን ገንዘብ ማሰባሰብ ስለምንችል ብቻ ህይወታችን ምንም ቢመስል ወደ መሪነት እንመጣለን የህይወት አቋማችን የማይመጥንም ቢሆን ባለንበት እንቀጥላለን አንዳንዴ እንደ መሪ ግልጽ የሆነ የመንፈሳዊ ህይወት ችግር እያለብን በመጽሐፍ ቅዱስ መመዘኛ ለመሪነት የሚያበቃና የማያበቃና የሚነቀፍ ህይወት እየኖረንም በመሪነቱ እንቀጥላለን ስለሆነም ሌሎችን ለማቅናት ለመገሰጽ በድፍረትም ቃሉን ለማስተማር አቅም እናጣለን ብዙ ቤተ ክርስቲያን ሰዎችን ወደ መሪነት ከማምጣቷ በፊት እንደ ቃሉ ልትመዝናቸው ይገባል ሰዎችን ገንዘብ ስለሚሰጡ ወይም ደጋፊና ወገን ስላላቸው ወይም የተማሩ ስለሆኑ ብቻ የመንፈሳ ሕይወታቸው ጥራት ሳይታይ ወደ መሪነት ማምጣቱ ጉዳቱ ከፍተኛ ነው የሕይወት ጥራት መስፈርትን ቸል ያለው ይህ ዐይነቱ የመሪዎች አመራረጥ ቤተ ክርስቲያንን ስጋዊ ወደሆነ ሆነ አመራር እንድታጋድል አድርጓታል ሦስተኛ የአመራር ብቃት ችግር ብቃት ያለው ክርስቲያናዊ አመራር ግብ ተኮር አላማመር አሳታፊ ተግባቦታዊ ምሳሌያዊ እና የእግዚአብሔርን ፈቃድ የተከተለ ነው እነዚህ መሰረታዊያን ከታጡ ወይም ከተዛነፉ መሪነት አደጋ ላይ ወድቃል በአሁኑ ጊዜ መስተካከል የሚገባቸው ትክክለኛ ያልሆኑ የህይወት አካሄዶች የአመራር ግድፈቶችና ያስተምሮ ዝንፈቶች በመካከላችን በሰፊው ይታያሉ የመጀመሪያው ጉዳይ በአመራር ላይ የሚታዩ ችግሮቻችንን ለመቅረፍ በግልጽነትና በእውነት ልንወያይ እንደሚገባ አስፈላጊም አጣዳፊም ሆኖ መገኘቱ ነው ብዙዎች እንደሚገልጹት ዛሬ በመካከላችን የሚታዩ አበጅ የህይወትም ሆነ የአስተምሮ ችግሮች የመንፈሳዊነት የአመራር ብቃትና እውነት ላይ አቋም የማጣት ክፍተቶች ሆነው ይታያሉ የእነዚህ ችግሮቻችን መሰረታቸው ደግሞ ትክክለኛ የሆነ የአገልጋይ መሪ አመራር መጥፋት ነው የብዙዎቻችን ከጥሪያችን አንስቶ የመሪነት ጸጋ ያለን የመሆኑና ያለመሆኑ እውቀታችንና የመሪነት አቅማችን የአመራር ችሎታችን ደካማ ጎናችን የአገልግሎት ልምዳችንና አመራራችን ሳይቀር መፈተሽ የሚገባው ሆነ ይገኛል ያንዳንዶቻችን ለአገልግሎት አለመመጠን አቅም ማነስ በአመራራችን ብቃት ማጣት የሚታየው ቀውስ የቤተ ክርስቲያንን አጠቃላይ እንቅስቃሴ ሰንካላ ሲያደርገው ይታያል ስለሆነም የእውቀትና የልምድ ማነስ በእግዚአብሔር ቃልም ሆነ በሌላው ትምህርት ዘርፍ ያለብን ውሱንነት በአመራሩ ላይ አለታዊ ተጽዕኖ ማስከተሉ አይቀርም በቲቶ ምዕራፍ አንድ ሆነ በአንደኛ ጢሞቴዎስ ሶስት ላይ እንደምናየው ለመሪዎች የተሰጠው መስፈርት ከመንፈሳዊ ህይወት በተጨማሪ ለማስተማር የሚበቃ የሚል ነው ለማስተማር የሚበቃ ለመሆን ቃሉን ማወቅና ቃሉን በህይወት መለማመድ ይጠይቃል የመሪነት ብቃት የተሳሳተ አስተምሮን የተበላሸ ህይወትን ከሩቅ የማስተዋል የመፈተሽና አስፈላጊ አቋም ላይ የመድረስ እርምጃንም የመውሰድ ችሎታን ይጨምራል ይህ በሌለበት ሁኔታ ለ ለክፉ ትምህርት ባህሪ ይዳረጋሉ ቃሉን በሚገባ የሚያውቁ እንደ ቃሉ የሚኖሩ ለሌሎችን በግልጽና በድፍረት የሚያስተምሩ መሪዎች ጥረት በአሁኑ ጊዜ ጎልስቶ ለሚታየው የወንጌላን አብያተ ክርስቲያናት ያስተምሮ ዝንፈት ዋና ምክንያት ነው ዛሬ አንዳንዶቻችን የእግዚአብሔር እነት በአግባቡ ሳንረዳ ወይም ሳንማር ወይም ጥሪ ሳይኖረን ራሳችን የወንጌል ሰባኪዎች አስተማሪዎች መጋቢዎች ባለ ና ነቢያት አድርገን የሾምና የቀባን በቤተ ክርስቲያን አመራር ላይ አደጋ ጋርጠናል ከዚህ ጋር ባልተናነሰ መንገድ ለችግሮቻችን ሌላው ምንጭ ደግሞ የአንዳንዶቻችን ስሜትና ቅናት የሸፈነው የአመራር ዘይቤና ባህሪ ነው ከሌሎች ጋር ተግባብቶና ተባብሮ የመስራት እውቀትና ልምድ ማነስ የሚፈጠሩ ችግሮችን በአግባቡ የመፍታት ችሎታችን ዝቅተኛ መሆን መሆንና የአመራር ግልጽነት ማጣት በአገልግሎት ላይ የመጣ ያለው በጎ ያልሆነ ተጽዕኖ ቀላል አይደለም ይህም በብዙ ስፍራዎች በግልጽ የሚታይ ነው ሁላችንም በምንገኝባቸው በበርካታ አብያተ ክርስቲያናት ውስጥ ጎልቶ የሚታየው ችግር ነገርን በጋራ ተዋይቶ የመወሰን ባህል የተግባቦት ክህሎት ራስን የመግዛትና የመከባበር የመነጋገር ልምድ ማጣት ሁኔታዎች ናቸው ይህ የአንድነት መንፈስን የሚያጠፋና አመራራችን ሂደት የአገልግሎት አቅጣጫ የሚያስተን ይሆናል የዚህ ድክመት ድክመትና መዘበራረቅ ሁኔታ የቤተ ክርስቲያኖቻችን አገልግሎት እድገት ወደ ኋላ ሲጎትተው ይታያል ከዚህም ባሻገር ብዙዎቻችን ስለ አመራር ምነትና የጋራ አመራር መርህ ምን መሆን እንዳለበት ከእግዚአብሔር ቃልና ከልምድ ማገናዝቦ የማየት በቂ ልምድ ስለሌለን አፈጻጸም ላይ አላስፈላጊ ወደሆነ ውዝግብ ውስጥ እንገባና ውድ ጊዜና መልካም እድሎች በከንቱ ማለፋቸው እንገነዘባለን አራት ከመሪነት ጋር የሚመጣውን ኃላፊነትና ተጠያቂነት መዘንጋት የቤተ ክርስቲያን መሪዎች ያዝነው ቦታ ከጌታ በአደራ እየተቀበል ነውና በያዝነውን ቦታ እንዴት እንዳገለገልን በእርሱ ፊት ቀርበን መልስ የምንሰጥበት ኃላፊነት ነው ጌታ በሉቃስ ወንጌል በምሳሌ እንዳስተማረው የተሰጠንን ኃላፊነት በሚገባ የተወጣን ከእርሱ ዘንድ ሽልማትን ስንቀበል የተሰጠን ኃላፊነት በመዘንጋት ግን ለራሳችን ምቾትና ምኞት የምንሮጥ ከእርሱ ፍርድ ይጠብቀናል ብዙ ከተሰጠው ሰው ሁሉ ከእርሱ ብዙ ይፈለግበታል ብዙ አደራ ከተሰጠው ከእርሱ አብዝተው ይሹበታል ሉቃስ 1248 እና ማዕረግን የምንወድ ከእርሱ ጋር አብሮ የሚመጣው ኃላፊነት ግን የማይገደን የማንወጣ መሪዎች አለን የቤተ ክርስቲያን ባለቤት ክርስቶስ ነው እኛ አገልጋዮቹና የእርሱ ባሪያዎች ነን ለምናደርገው ሁሉ አንድ ቀን በፊቱ መልስ እንሰጣለን አምስት በአመራሩና በመመኑ መካከል ያለ የግንኙነት ክፍተት በአመራር ላይ የምንገኘውና በመመኑ መካከል የቅርብ ግንኙነትና መተዋወቅ አለመኖር አንዱ ዋና ችግር ነው ይህ ደግሞ በአሁኑ ጊዜ ለሚታየው የአመራር ክፍተትና አስተምሮ ዝንፈት ሌላው አይነተኛ ምክንያት ነው ይህ የሚያጋጥመው አብዛኛውን ጊዜ በቤተ ክርስቲያን ውስጥ ምእመኑን የሚያሳትፍ ግልጽ የሆነ ውይይትና ምክክር የማይታይ ሆኖ ሲገኝ ነው በተጨማሪም በእውቀታቸውና በልምዳቸው ለመመኑ አጠቃላይ እድገት ከፍተኛ አስተዋጽኦ ሊያደርጉ የሚችሉትንም አውቆ ለመጠቀም አለመቻል ነው በበርካታ አብያተ ክርስቲያናት ውስጥ ከፍተኛ አስተዋጽኦ ማድረግ የሚችሉና እውቀትና ልምድ ያላቸው ክርስቲያኖች ማንነታቸው ታውቆ ተገቢው አገልግሎት ስፍራ ተሰጥቷቸው በተለያየ አገልግሎቶች እንዲሳተፉ ማድረግ የተለመደ አይደለም መሪዎች አንዳንዴ በራሳችን እምነት ከማጣት እንዲሁም በጥያቄ ወይም በውይይት ሊነሱ ይችላሉ ብለን የምን የምንሰጋባቸውን አሳሳቢ ጉዳዮች የተነሳ ዋና ዋና በሆኑ የቤተ ክርስቲያን ጉዳዮች ላይ ምእመኑንም ሆነ ሌሎች በሀሳብ ሊረዱ የሚችሉትን በግልጽነት እንዲወያዩ ማድረግ እንፈራለን ግልጽነቱ ግራጫ ተጠያቂነቱም ደግሞ ልል ሆኖ ይታያል ምንም እንኳን አብዛኛው ምእመናን የቤተ ክርስቲያን አገልግሎትና አመራርን የገንዘብ አጠቃቀምን ስምሪት ን ስምሪትን ሌሎችም የቤተ ክርስቲያን እድገትና ልማትን የመለከቱ አብይ ጉዳዮች ላይ ና እውነተኛ ውይይድ እንዲደረግ ተሳትፎ እንዲኖረው የሚፈልግ ቢሆንም የብዙዎቻችን የቤተ ክርስቲያን መድረክ ለዚህ አይነቱ ተሳትፎ በቂድል የሚሰጥ አይደለም በየደረጃው እንደ ብስለት የመመኖን ተሳትፎ ማድረግ አስፈላጊና አግባብ መሆን ብቻ ሳይሆን የወንጌል አገልግሎት ስራውንም የበለጠ ያግዛል ቤተ ክርስቲያን የሚፈጠሩ የአመራር ችግሮችንም በቀላሉ ለመፍታት ያስችላል ምእመኑ በእውቀትና በባለቤትነት መንፈስ የሚሳተፍ ሲሆን የቤተ ክርስቲያን እድገት ያመጣል የተሻለ መቀራረብን መተማመንን ይፈጥራል ይሁን እንጂ አሁን እንደሚታየው ይህን በድፍረት የምናስተናግድ ለግልጽነትና ለእውነት በራችን የተከፈተ የቤተ ክርስቲያን መሪዎች እጅግ ጥቂት ሆነ እንገኛለን የምእመናን ተሳትፎ ለይስ ሙላ ብቻ የሚደረጉ ሆነው ይታያሉ ስድስት መሪ ሊሆኑ የሚችሉና የሚገባቸው ሰዎች ከአገልግሎት መሸሽ ጸጋው እውቀቱ ችሎታ ያላቸው መሪ ሊሆኑ የሚገባቸው ሰዎች ችግሮችንና ጭቅጭቆችን በመፍራት ወይም ዋጋ ለመክፈል በመፈለግ ከመሪነት ሲሸሹ ብቃት የሌላቸው መሪነቱን ለራሳቸው ጥቅም ለመዋል የሚፈልጉ ሰዎች ይይዙታል በዚህም ቤተ ክርስቲያን ትጎዳለች ከሩቅ ሆነው የተቹ ነገር ግን ውስጥ ገብተው ለመለወጥ ለመለወጥ የማይፈልጉ ሰዎች ብዙ ናቸው ያገለግሉ የሚችሉባቸውን ቤተክርስቲያናቸውን እየተዉ ምቾት ወዳለባቸው ብዙ ሞላ ሐላፊነትን ወደማይጠይቁ ቤተክርስቲያኖች በመሄድ በተቀማጭነት በቅንፍ የውድ ደንበኝነት የሚኖሩ አሉ። ያለው የኑሮና የኢኮኖሚ ሁኔታ ብዙ አገልጋዮችን በስፋት ሊያገለግሉ ከሚችሉበት መስክ እያፈናቀለ ወደ ውጭ ሀገራት እየሰደደ እንዳለ ይታወቃል። የነገረ መለኮት ተማሪዎችም ለመሄድ ለመማር ከሄዱባቸው አገሮች ተመልሰው ለመምጣት ቁርጠኛ ውሳኔ የሚጠይቃቸው ሆኗል በተለያየ ረገድ ልዩ ልዩ ስልጠና ችሎታና ሙያ ያላቸው ወንድሞቻችንና እህቶቻችን በአያሌው መፍለሳቸው ግልጽ ነው በዚህ ምክንያት ብዙ የበሰሉ አገልጋዮች እያጣን ነው ውጪ ወተን ለመኖር ስናስብ በእርግጥ እዚያ አስፈልጋለሁ ጸጋዬንና እውቀቴን በሚገባ የምጠቀምበት ከሀገር ውጭ ነው ብለን መጠየቅ ትልቅ የሀላፊነት እርምጃ ነው ለአገልግሎት ስንጠራ ዋጋ ለመክፈል ለመስዋዕትነትም ጭምር እንደ ተጠራን የታወቀ ነው ለጊዜው ከሚገኝ ምቾትና ደስታ ይልቅ ጌታንና ህዝቡን በተሰጠን ጸጋ ማገልገል ዋጋው በእግዚአብሔር ዘንድ ታላቅ ነው የተሰጠንን ጸጋ ቀብረን ከኃላፊነት ሸሽተን በሩቅ ሆነን እየተቸን መኖር ከተጠያቂነት አያድነንም። ሰባት ግጭቶችን መጽሐፍ ቅዱሳዊ በሆነ መንገድ መፍታት አለመቻል በቤተ ክርስቲያን ውስጥ የሚነሱ ግጭቶች የተለያዩ መንስኤዎች ሊኖራቸው ይችላል ከነዚህ ግጭቶች ውስጥ ስንቶቹ በትክክል ስለ ወንጌል በመቆርቆር ሀሰተኛ ትምህርትን በመቃወም በቅድስና ጉዳይ ላይ በተገናኘ ይሆን ይህ ጥናትን የሚሻ ጉዳይ ነው ብዙ ግጭቶች ግን ከእኛ ከመሪዎች ግትርነት የተነሳ ችግርን ተዋይቱ መፍታት ካለመቻል ለጥቅም ወይም ለስልጣን በሚደረግ ሽኩቻ ቡድንን በማደራጀት ደጋፊን በማሰባሰብ በዘር በጓደኝነት በጥቅም በመተሳሰር ከልክ በላይ ባበጠ እኔነት ምክንያት ነው ትህትና የጎደለን መሪዎች እኔ ያልኩት ካልሆነ የምንል ግትርነታችን በቤተ ክርስቲያን ላይ የሚያደርሰውን ጉዳት ግምት ውስጥ የማናስገባ ብናውቅም ግድ የሌለን ለርቅ በር የማንከፍት መሪዎች ስንበዛ ግጭቶች ይፋፋማሉ አትፍቶ ይቅርታ መጠየቅ አለመቻል ወነተኛ ለ ለመግባት ፈቃደኛ አለመሆን ከዛ ይልቅ ጥፋትን ለመሸፈን ጤ ሌላ ጥፋት ውስጥ መግባት ይታያል በወንጌል ጉዳይ በጠቃማዩ ጉዳዮች ላይ ሊጠፋ የሚገባው ጊዜና ገንዘብ በጭቅጭቅ በሙግት በማያልቅ ስብሰባ ይባክናል የመመናን ልብ ይሰበራል እንመረዋለን የምንለው ህዝብ ለእኛ ይጨነቃል እኛን ይታዘባል ወይም አክሩፎ ወደ ሌላ ይሄዳል የጌታ ስም የቤተ ክርስቲያን ስም በዓለም ዘንድ ይሰደባል ለወንጌል ስራም እንቅፋት ይመጣል ጳውሎስ ለቆሮንቶስ ሰዎች ሲጽፍ ከእናንተ አንዱ ከባልንጀራው ጋር ሞግት ቢኖረው በቅዱሳን ፊት በመፋረድ ፈንታ በአመፀኞች ፊት ሊፋረድ ይደፍራልን ቅዱሳን በዓለም ላይ እንደሚፈርዱ አታውቁምን በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን በወንድሞች መካከል ሽማግሌ ሊሚሆን የሚችል አንድ አስተዋይ ሰው በእናንተ ዘንድ አይገኝምን ነገር ግን ወንድም ወንድሙን ይከሳል ይህም በማያምኑ ፊት ይደረጋል እንግዲህ ፈጽሞ የእርስ በርስ ሙግት እንዳለባችሁ በእናንተ ጉለት ነው ብትበደሉ አይሻልምን ብትታለሉስ አይሻልምን ነገር ግን እናንተ ትበድላላችሁ ታታልሉም አላችሁ ያውም ወንድሞቻችሁን አንደኛ ቆሮንቶስ ስድስት ከ1 እስከ 8 ይህ በግልጥ የተቀመጠ መጽሐፍ ቅዱሳዊ መመሪያ በብዙዎች እየተጣሰ በየፍርድ ቤቱና በየመንግስት ቢሮ የቤተ ክርስቲያን ጉዳይ መታየት ከጀመረ ከርሟል በዚህ ምክንያት እምነታችን ለሚቃወሙ መጥፎ ነገር ስለ እኛ ማውራት የሚያስችላቸውን በቂ ምክንያት እያቀበልን እንገኛለን ለወንጌል መስፋት እንቅፋት እየሆንን ነው በመካከላችን የሚነሱ ግጭቶች የሀሳብን ልዩነቶች በጸሎት በሰከነ ውይይት በእውነተኛ መወቃቀስ በተገቢ ተክሳጽ እርስ በርስ በመማማር በወንድሞች መካከል የሚደረግ ልባዊ እርቅ መፈታት ይገባቸዋል ስምንተኛ አፍራሽ የብሔር አስተሳሰብና ወገንተኝነት በወገንና በዘር ልዩነት ምክንያት አለም በትልቅ ችግር ላይ እንዳለች ይታወቃል ቤተ ክርስቲያን ጨውና ብርሃን የመሆን አገልግሎቷን በሚገባ መወጣት ስላልቻለች በዓለም ላይ ተጽዕኖ ማድረግ የሚገባትን ያህል ሳታደርግ በፈንታው ግን የዓለም ተጽዕኖ እየተጫናት እንደሆነ በግልጽ ይታያል እስከ ቤተ ክርስቲያን አመራር ድረስ ወጥቶ የሚታየው አንዳንዴም ከላይ ወደ ታች እያመረቀዘ የሚወርደው ችግር የግለሰቡ የዘር ወይም ክልላዊ ማንነት ከሰማያዊው ስብእና በላይ ደምቆ መገኘትና ለልዩነትም ምክንያት መሆን ነው ቁመናንና ማንነትን ከቀዳሚውና ከያው እውነት በመቅዳት ፋንታ ከማህበራዊ ተመራማሪዎች ወይም ፖለቲከኞች በልክ እያሰፉ ለብሶ ሌሎችንም ማልበስ ሌላ የልዩነት አሰላለፍ ማምጣት ነው ቅዱሳንን ከክርስቶስ ደም ይልቅ በዘር ሀረግ በወንዝና በአካባቢ በተመሳሳይ የኑሮ ደረጃና ማዕረግ እንዲሰበሰቡ መተው ወይም ግንባር ቀደም ሆኖ መገኘት በብዙ ቤተ እምነቶቻችን አካባቢ የሚታይ ቀውስ ነው የፖለቲካ ና ልዩነት አመራሩ ማቃወሳቸው አንድ ችግር ነው ገሚሶ አንዱን ጎራ ሌላው ደግሞ ሌላውን ይደግፍና የእግዚአብሔር መንግስት አውድማ የምድራዊ አመለካከቶች እና መጋዳያ እየሆኑ ነው በትልቁና በከበረው አካላዊ አንድነት ስር በመሆን ፋንታ በንሳን ማንነት ስር መተገን አልፎም ተኪ የሆኑ ህብረቶችን በዚህ አሟላጭ ዓላማ ስር ማስተባበር አንዱ የአመራር ቀውስ ነው ግለሰቦች በዚህ ሁኔታ ቢገኙ የተናጠል ችግር እንደሆነ ተወስዶ የተናጠል እርምጃ ይወሰዳል ክስተቱ ግን አላማመር የሆነ የሆነና ቡድኖችንና ህብረቶችን ያቀፈ ነው የችግሩ ጠንሳሽ መሆን አንዱ ሲሆን ሌላው ደግሞ እንደ ጎርፍ በርካቶችን እንዳያጥለቀልቅ ነግተን አለመከላከል ወይም አለመገደብ ነው እኔ ካላመጣሁት ምን ቸገረኝ በራሱ የመጣን እንዳመጣጡ ማስተናገድ ነው ወይም ያልጠሩት ናፍቆት ሆኖ ማኅበርን አውኳል የከበረውን የአንድነትን ምክንያት ሸርሽሯል በዙሪያችን የሚሆነው ነገር በቤተ ክርስቲያን ያለንበት ሁኔታ ላይ ተጽዕኖ እንደሚያደርግ ጥርጥር የለውም ነገር ግን ተጽዕኖ እስከምን ድረስ ነው አንዳንድ የቤተ ክርስቲያን መሪዎች በቃሉና በመንፈስ ቅዱስ ከምንመራ ይልቅ በዓለም ያየነውን እንደ ወረደ ተግባራዊ ማድረግን ስናስቀድም እንታያለን ሰው ከአለም ሸሽቶ የመጣውን ቤተ ክርስቲያን ምን ያህል እያስተናገደች ነው ከሰማዩ አጀንዳ በላይ ምድራዊ አጀንዳ የምናራምድስ ስንቶች ነን ዘጠነኛ መሪነት እረኝነትን ለማገልገል ሳይሆን ለግል መገልገያነት መዋል ሎሌ መሪ የእረኝነት ኃላፊነቱን የሚወጣ ነው ጴጥሮስ በተለያየ ቦታ ተበትነው ለነበሩ ቅዱሳን አብያተ ክርስቲያናት መሪ ለነበሩ ሽማግሌዎች ሲጽፍ በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ በማለቱ በማለት የሚመሩት ህዝብ የእግዚአብሔር እንደሆነና የእግዚአብሔርን ህዝብ የመጠበቅ ኃላፊነታቸውን ያሳስባቸዋል መሪነት የረኝነት አገልግሎት ነው በአንዳንድ ሁኔታዎች እንደሚታየውና ብዙዎችም እንደሚገልጹት አንዳንዶቻችን አብዝተን የምንታገለውና የምንጋድለው ለእግዚአብሔር የቃሉ እውነት ክብርና ስራ መሆኑ ቀርቶ የአገልግሎት ቦታችንን ከዚህም ጋር የተያዘውን አጓጉል ጥቅም ለማቆየት ሆኖ መታየቱ ብዙዎቻችን የሚያሳስብ ጉዳይ ሆኗል ጥቂት የማንባል መሪዎች ባለ ራእዮች ሳንሆን ባለ ኑሮዎች ባለ አደራዎች ሳንሆን አዳራ በሎች ሆነናል ሰው እንዳይሄድ እየተባለ ዘመኑ የሚያራግፍብንን አስተሳሰቦች በመንፈሳዊ ቋንቋ የህዝብን ሀሳብ እያሟሹ ማደናገር የተለመደ ሆኗል መምራት ለጥቅም በሚል መርህ የሚካሄደው እውነተኛ አገልግሎት ሳይሆን ጥቅምን ለማግኘት ያነጣጠረ የተጠና አካሄድ ነው ይህ አካሄድ ነው ዛሬ ገዢ ሆኖ የሚታየው መሪነት ከፍታ የሆነበት ይህ ግብ ራሱን ተአማኒ ለማድረግ የቃሉን እውነት ያደበዝዛል ይሸራርፋል የማይጮሁበትን ቦታ ያስጮኸዋል በውጭ ያለው የካፒታሊስት አስተሳሰብ ሰውን ውድድር ውስጥ ከቶት ሀላፊነት ና ከጽድቅ እጅግ በወረደ ሁኔታ እንዲሰራ ሲያደርገው ስሙ የተጠራብን አማኞችም ከተመልካች አድናቂ ከአድናቂ ደግሞ ተፎካካሪ ሆኖ በመለወጥ ሃይማኖትን የውድድሩ ማሸነፊያ ጥሩ አቋራጭ እያደረግነው ነው ኃጢአተኛ በፊቱ የተናቀ የሚለው ኃጢአተኛ በፊቱ የከበረ በሚለው የተተካበት ዘመን ነው ና ውጫዊ ስኬት በስውር የተቀመጡ የተልኮ ሴቶች እስኪመስሉ መሪነት እነዚህን ነባራውያን ያማከለ ሆኗል የገንዘብ የስበት ኃይል ጉልበት የታየበትና የእውነተኛውን ተልኮ አቅም የፈተነበት እንዲያለ ዘመን የለም መባ ተዟዟሪ ኪስ በሆነበት በዚህ ጊዜ የከልካይ መጥፋት ለመሪነት ቁልቁል መሄድ አይነተኛ ማሳያ ነው ወንጌል አቅም ማከማቻ ህዝብ ደግሞ የገቢ ምንጭ በሆነበት ሁኔታ እውነተኛ አረኝነት ማሰብ ፈጽሞ የዋህነት ነው በጎች ለጌታ ሳይሆን ለሚሰጡት ጥቅም እየተወደዱ ሲታገዱ አንዳንዶችም ሲቀለቡ ይታያል ጥቅማቸው ብቻ እየታሰበም ንጽህናቸውና ጤንነታቸው ትኩረት ተነፍጎታል በዚህ አካሄድ ለጌታ ማቅረብ ሳይሆን የራስ ዓላማ ጋር ማስቀረት ጥገኛ ማድረግ ማድረግና ማገልገል የተለመዱ ተግባራት ናቸው ከእግዚአብሔር ህዝብ በተለያየ መንገድ ገንዘብ የምንዘርፍ ለመንጋው ግን ምንም ርኅራ የሌለን በተለያየ ሹመት ስም በመመናን ላይ የምንሰለጥን ጮሌዎች በስተናል የረኞች አለቃ መቼ እንደሚመጣ የሚታሰብበት የሚጠበቅበትና አልፎም የሚፈራበት ጊዜ እንደ ዘበት እየተረሳ ተመልካችና ፈራጅ የሌለ በሚመስል ሁኔታ በረቱ ጌታ ጌታን ማለትቶ ሰው ሰው ገንዘብ ገንዘብ እያለ ማዕዛው ሌላውን ሊጠራ ቀርቶ ጠረኑ ያለውንም እያራቀው መጥቷል ይህንንም ለመለወጥ የሚነሳ እየተወቀሰና እየተወገዘ ጥግ ሲይዝ የአመራር ቀውስ መንሰራፋቱን ማሳያ ነው ትሩፋት ትሩፋን እንዲበረታቱና ታጥቀው በመነሳት ለውጥ እንዲያመጡም ፈጣንና ቁርጠኛ አቋም መያዝ ጨክኖ ማራመድም ያሻል ቤተ እንደገዛ እንደ ገዛ ድርጅታችን የምናስተዳድር መሪዎች ብቅ ብቅ እያልን ነው ከዚያም መንጋውን አኮናትረን ወይም ለሌላ ሸጠን የምንሄድ መጋቢዎች እንዳለንም ይሰማል ጌታ ኢየሱስ ክርስቶስ በገዛ ደሙ የዋጃትን ቤተ ክርስቲያን እንደ ራስ ንብረት አድርጎ ማሰብ ከቃሉ ጋር የሚጋጭ ትልቅ የመሪነት ንቅዘት ነው በዘመናችን ለስልጣን የምንጋፋ ጥቅማችንን ለማስጠበቅ ስንል የእግዚአብሔርን መንጋ የምናምስ ያለንን የምንሰጥ ሳይሆን ከመንጋው ለመውሰድ ወደ ኋላ የማንል በቃችን በቃኝን የማናውቅ በጌታ ባረከኝ ስም ሀብትን ያለ አግባብ የምንሰበስብ መሪዎች እየታየን ነው ከእግዚአብሔር ህዝብ በተለያየ መንገድ ገንዘብ የምንዘርፍ ከሚገባን በላይ የምንወስድ ራሳችን ያበለጸ ለመንጋው ግን ምንም ምራራ የሌለን በተለያየ ስልጣን ስም ለራሳችን እየሰጠን የምናገለግል አለን ይህ እንኳን በጌታ ቤት ላለ መሪ በአለምም እንኳን ላሉት የሚያስነውር ሥራ በእኛ በቤተ ክርስቲያን መሪዎች ዘንድ መታየቱ የሚያሳዝን ነው ቃሉ ግን የሚያስተምረን መሪዎች ትኩረታችን ማድረግ የሚገባን በምናገኘው ጥቅም ላይ ሳይሆን ለመንጋው በምንሰጠው አገልግሎት ላይ መሆን አለበት አስር በእግዚአብሔር ዘንድ ተቀባይነትን ከመፈለግ በላይ በሰው ተቀባይነትን ለማግኘት መሻት መሪዎች ምንጊዜም ከእግዚአብሔር ስራና እውነት በላይ ለኑሯችን ለቦታችን አብዝተን የምንጨነቅ ወይም ሰዎችን የምንፈራ ከሆነ የእግዚአብሔርን አደራ መጣል ብቻ ሳይሆን በአካሄዳችንና በአገልግሎታችን በቤተ ክርስቲያን የመንፈስ አንድነትና በመናኑ እድገት ላይ በጎ ያልሆነ ተጽዕኖ ማድረጋችን አይቀርም አገልጋይ ምንጊዜም ሕይወቱንና እምነቱን ቦታውን የማጣት ስጋት ሊገዛው አይገባም በታወቀ እውነት ላይ ዩሉኝታ ወይም ቦታን የማጣት ስጋትና እውነትን በመናገር ግጭት ሊመጣ ይችላል የሚል የሰው ፍርሃት አመራርን ሲሸፍነውና ዝምታና እውነትን ከመናገር መቆጠብ የአመራር ዘይቤ የሆነ ሲመጣ የቤተ ክርስቲያን እድገት መቀጨጭ ብቻ ሳይሆን የቤተ ክርስቲያን አንድነትና ህብረትም እየተዳከመ ይመጣል ሀሜት ይጨምራል መከፋፈልንም ያመጣል አንዳንዱም ትግስት በማጣት ቤተ ክርስቲያኑን ለቆ ይወጣል ሐዋርያ ጳውሎስ ለተሰሎንቄና ለገላትያ ሰዎች እንዲጽፏል ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁን እናገራለን ልባችንን የሚመረምር እግዚአብሔርን እንጂ ሰውን ደስ እንደምናሰኝ አይደለም አንደኛ ተሰሎንቄ አራት ሁለት ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን ወይስ ሰውን ደስ ስላሰኝ ይፈልጋለሁን አሁን ሰው ደስ ባሰኝ የክርስቶስ ባሪያ ባልሆንኩም ገላቴ አንድ አስር ህዝብ የተቀበለው ብዙዎች የሚስማሙበት ወይም የሚበዙት የተሸነፉለት ነገር አቋም ወይም አመለካከት አድርጎ መያዝ ይታያል እንዲህ አይነቱ ያስተሳሰብም ሆነ የህይወት መርህ መለኪያውን ከያው ቃል በመቅዳት ፋንታ የጊዜውን ማዕበል እየጠበቁ የመቅዘፊያውን አቅጣጫ መቀየር አላማ መርና ግብ ተኮር ተልኮን ይንዳል ክፉውን ድርጊት በመግለጥ ፈንታ በክፉ እየተሳቡና መብራት እያጠፉ መምጣት የአንድ ጊዜ ወይም የአንድ ቦታ ክስተት አይደለም ዘወትር የሚታይ የብዙ ስፍራ ገጠመኝ እንጂ ተቀባይነት በቀደመበት እውነት ይበረዛል አላማ ይከለሳል ግብ ይጣሳል ወንጌል ከዘመናት በፊት ታቅዶ ዋጋ ተተምኖበት ተከፍሎበት የመጣ ያመነጨውና ዳር ያደረሰውም ራሱ እግዚአብሔር ነው ይህን የከበረን ተልኮ ከሰው ሙገሳ ለማግኘትና ሰዋዊ ፍላጎት ለማርካት መበረዝና ማዋረድ ፈጽሞ ተገቢ አይደለም 11 ተተኪ መሪዎችን በማዘጋጀት ላይ ትኩረት አለመስጠት ጌታ ኢየሱስ ክርስቶስ በመድር ላይ ብዙ ጊዜውን ያጠፋው ከደቀ መዛሙርቱ ጋር ነበር ብዙ ህዝብ ያገለግልም እርሱ ሲሄድ የተልኮን ተልኮን የሚቀበሉት ደቀ መዛሙርት ማዘጋጀት ላይ ትኩረት ሰጥቶ ነበር የቤተ ክርስቲያን መሪዎች ራሳችን በቃሉ ቀትና በመሪነት ክሎት ከማሳደጋችን ጎን ለጎን ተተኪ የሚሆኑ መሪዎችን ማሰልጠና ማዘጋጀት እንደ ትልቅ ኃላፊነት ለና ይገባል የወንጌል ሥራ እንዲሰፋ ቤተ ክርስቲያን ከትውልድ ወደ ትውልድ እየጠነከረች የሰፋች እንድትሄድ ተተኪ መሪዎች ባለማቋረጥ የማዘጋጀት ሥራ ማከናወን ይጠይቃል ሐዋርያው ጳውሎስ የምድር አገልግሎቱን ሲጨርስ በቀረበበት ወቅት ተተኪ አድርጎ ካዘጋጃቸው መሪዎች አንዱ ለነበረው ለጢሞቴዎስ እርሱ ማደራ ተረካቢዎች እንዲያዘጋጅ ሲያሳስበው እንዲህ ነበር ያለው እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ብዙ ሰዎች የመሰከሉለትን ከእኔም የሰማኸውን ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ መሪዎች የያዝነውን ቦታ እንዲያዝን ለረጅም ጊዜ ለመቆየት ከማሰብ ይልቅ ትኩረታችን ሊሆን የሚገባው ሌሎች ተተኪ የሚሆኑ ሰዎችን በማዘጋጀት ራሳችንን ማብዛት ላይ ሊሆን ይሻል ይህ ሲሆን ብቻችን ሆነ ልንሰራ ከምንችለው እጅግ የላቀ ውጤታማ ስራ እንድንሰራ መንገድ ይከፍታል ለትውልዶች የሚተርፍ በረከትም ምክንያት እንሆናለን መሪዎች ለሌሎች የማናፈራ እኛ ብቻ ተፈላጊ የሆነ እንድንቆይ በማሰብ ያድጉ የሚችሉ መሪዎችን የምንገፋ በዙሪያችን እሺባያዎችን ብቻ የምናሰባስብ ከሆንን ለሚቀጥለው ትውልድ እያሰብን አይደለም ከመባዛት ይልቅ መቀነስን ለብቻ መቅረትን እናመጣለን ባለንበት ዘመን ወንጌሉ ትርጉም እንዳያጣ ጊዜውንም ለመዋጀት እንዲቻል በተለይ ለወጣቱ ትኩረት መስጠት በቃሉ ማሳደግ ለአመራር ማዘጋጀትና ማሳተፍ ከምንጊዜውም ይልቅ አጣዳፊና ትኩረት የሚሻ ጉዳይ ሆኖ ይታያል ወጣቱም ሆነ በአጠቃላይ መመኑ የወቅቱን ተግዳሮት እየተረዳ በአሸናፊነት ለማለት ለማለፍ የሚያስችሉትን የጊዜውን መልእክት ማዘጋጀትም አስፈላጊ ይሆናል ይህ ደግሞ እግዚአብሔርን በመፍራት የሚመራ የሰከነ አመራርን ይጠይቃል ሰባት የመፍትሄ ሀሳቦች የቤተ ክርስቲያን ዋና ተልኳ ደቀ መዛሙርትን ማፍራት እንደመሆኑ ሌሎች እንቅስቃሴዎቿ ይህንን ዋና ዓላማ የሚያራምዱ ሊሆኑ ይገባል ስለዚህ የቤተ ክርስቲያን መሪዎች ስልታቸውም ሆነ አደረጃጀታቸው ለዚህ ተፈጻሚነት የሚጠቅም ሆኖ መዘርጋቱን ማረጋገጥ ይኖርባቸዋል ሁለት ቤተ ክርስቲያን ወደ መሪነት የምታመጣቸው ሰዎች መጽሐፍ ቅዱሳዊ መስፈርቶችን የሚያሟሉ ሊሆኑ ይገባል አሁን በመሪነት ላይ ያሉም ሕይወታቸውን በመመርመር ጥሪያቸውን በማረጋገጥ እግዚአብሔር የሚፈልገውን አይነት መሪዎች ለመሆን መትጋት ያሻቸዋል ሶስት ቤተ ክርስቲያን አገልጋዮቿ ብቁ እንዲሆኑ አስፈላጊውን ሁሉ ማድረግ ይኖርባታል አራት የመሪነት ጥሪና ስጦታ ያላቸውን በመለየት ተተኪ እንዲሆኑ ማስታጠቅና ማብቃት የግድ ነው አምስት የቤተ ክርስቲያን መሪዎች ከተሰጣቸው ኃላፊነት ወይም አደራ ለእግዚአብሔርም ለሕዝቡም ተጠያቂነት እንዳለባቸው እንዲገነዘቡ በተግባርም ማስተማር ከቤተ ክርስቲያን ይጣበቃል በቤተ ክርስቲያን ውስጥ አዲስ ኪዳናዊ የሆነና የመመናን ተሳትፎ ያለበት የመሪዎች ተጠያቂነት ስርዓት የሚጎለብትን አሰራር መዘርጋት አለባት ማጠቃለያ ቤተ ክርስቲያን ከጌታ ከኢየሱስ ክርስቶስ የተቀበለችው ተልኮ ታላቅ ነው ይህን ተልኮዋ እንድትወጣ በተለያየ የመሪነት ስፍራ ያለን ሰዎች ሁሉ ኃላፊነታችን ታላቅ ነው ይህንን ኃላፊነታችንን ለመወጣት ለሚቀጥለውም ትውልድ የጠነከረች የሰፋች ታላቁን ተልእኮ በትጋት የምትወጣ ቤተ ክርስቲያንን ለማስረከብ ራስን መካድ የእግዚአብሔር የሆነውን ትኩር ብሎ ማየትና ምእመኑን ምሳሌ ሆኖ ማገልገልና መምራት ይጠበቅብናል የወደቅንባቸው ጉዳዮች የወደቅንባቸውን ጉዳዮች በመረዳት በእውነተኛ ንስሐና ታአድሶ ወደ እግዚአብሔር ካልቀረብን ከተጠያቂነትና ከፍርድ አናመልጥም በአሁኑ ጊዜ በርካታ ምእመን ከሚታይባቸው እውቀት የት ከተለየው ቅናት ተላቀው ከባዶ ስሜታዊነት ርቀው በቃሉ መሰረትነት ና ብስለትና መንፈስ ምሪት እንዲመላለሱ በ በአግባቡ መምራት ይገባናል በተጨማሪም በየደረጃው ከአጥቢያ እስከ ቤተ እምነት ድረስ የመንፈስን አንድነት በመጠበቅ ህብረትን በማጠንከር እንዲሁም ምድራችንን ለመውረስ የሚያስችል የእግዚአብሔር ቃል እውነት ላይ የተመሰረተ የወንጌል ስርጭት ስልት መቀየስና መንቀሳቀስ ይገባናል የቤተ ክርስቲያን ብርሃን ጎልቶ በምድራችን እንዲታይ አብያተ ክርስቲያናት አገልጋይ መሪነትን መልካም አስተዳደርን የአመራር እና የአመራር ልቀትን ማሳየት በግልጽነት በትህትና በእውነት ምእመኖቻችንን መምራት ያሻናል ከጠባብ አመለካከትና ከተሳሳተ ወገንተኝነት መላቀቅ ምንጊዜም ለፍቅርና ለርቅ ቅድሚያ መስጠት እድሎችን በመጠቀም ጊዜውን መዋጀትና በእግዚአብሔርም በሰዎችን ፊት ተጠያቂነት ያለብን መሆኑን አምኖ መቀበል ይጠበቅብናል ከዚህም ጋር ለአገራቸው እድገትና ልማት አካልና በረከት እንዲሆኑ መመኖቻችንን ማስተማር ማደፋፈርና በስርዓትና በእውነት መምራት ይኖርብናል ይህ ሲሆን ብርሃናችን በውስጥም በውጪም ደምቆ ይበራል ምድራችን ትባረካለች ኢትዮጵያ ምጆቿን ወደ እግዚአብሔር ትዘረጋለች ክብር ለእግዚአብሔር አብ ክብር ለእግዚአብሔር ወልድ ክብር ለእግዚአብሔር መንፈስ ቅዱስ አንድ አምላክ ይሁን አሜን